እውነተኛ ሰላም ከጌታችን ከኢየሱስ ክርስቶስ ብቻ ይገኛል። ከክርስቶስ በቀር ሌላ ሰላም የለም። በተዘጋ ቤት ውስጥ ሰላም ለእናንተ ይሁን ብሎ የተናገረ የሰላም አለቃ የዘላለም ንጉስ የሆነው የናዝሬቱ ጌታ ኢየሱስ ክርስቶስ ብቻውን ሰላም ይሆናል። ብቻውን ሰላም ይሰጣል። ብቻውን ነውጥ በሚመስል ነገር ውስጥ በሰላም ያሻግራል። ከክርስቶስ ውጪ ሰላም አታገኙ። ከክርስቶስ ውጪ ሰላምን ፈልጋችሁ አታገኙምና ተስፋችሁን ቁረጡ። ኢየሱስ ብቻውን ነው የሰላም አለቃ።